ውድ ተመልካቾቻችን እንደምን ሰንብታችኋል? ብርሃን ቴሌቪዥን ዛሬ በዛሬው የእንግዳችን ፕሮግራማችን የኢንሹራንስ እና የኢንቨስትመንት ባለሙያ የሆኑትን እንግዳ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዳችን እንኳን በሰላም መጣክ። ስራችንን በማስተማወቅ ጀምር። በመጀመሪያ ብርሃን ቲቪ ይሄን ድስታችሁኝ በጣም አመሰግናለሁኝ። ስሜ ዩሱፍ አብዱልመናን እባላለሁ። የኢንሹራንስ እና የኢንቨስትመንት አማካሪ ነኝ። ነዋሪነቴም በዚህ በቶሮንቶ አካባቢ ነው። የኢንሹራንስ እና የኢንቨስትመንት አድቫይዘርነት እንደ አድቫይዘርነት ኢንሹራንስ ማለት ምን ማለት ነው? ኢንሹራንስ ማለት በመሰረቱ ገቢ መተካት ማለት ነው። ይሄም ማለት ምን ማለት ነው? በአንድ ቤተሰብ ውስጥ የገቢው አምጪው ሰው ወይም ባል ወይም ሚስት ወይም እናት ወይም አባት ካረፉ የነሱን ገቢ ተክቶ ቤተሰቦቹ ኑሯቸውን ሳይጓደል እንዲቀጥል የሚረዳ ፕላን። ይሄም ደግሞ ስናጻጽረው በርግጥ እድር አለን። ከእድር ጋር ማነጻጽር ይችላልውኝ። እድር በጣም ጥሩ ነው። እና እድር ግን የሚያርገው ምንድነው? አንድ ቤተሰብ ውስጥ ሰው ከመወተ ያንን የሞተውን ሰው ከቀበረ በኋላ ቤተሰቡን አስተዛዝኖ መሄድ ነው። ከዛ ውጪ የሚያርገው ነገር አይኖርም። ግን ኢንሹራንስ መኖሩ ግን ቤተሰቦቹ ኑራቸውን እንዲቀጥሉ የሚረዳቸው የፋይናንሻል ድጋፍ የሚሰጣቸው ነው። አስፈላጊነቱ እንግዲህ በጣም አስፈላጊ ነው። ሁሉም ሰው ማድረግ ያለበት ነው ኢንሹራንስን። ትልቅም ሰው ቢሆን ትንሽም ልጆችም ቢሆን ሁሉም ሰው ማድረግ የሚገባው ነው። እና ይሄንን ነገር በእውነቱ ይሄንን ኢንሹራንስን በእውነቱ በጣም አድርጋችሁ አጥብቃችሁ ማሰብ ብቻ ሳይሆን መደረግ ያለበት ነው። መቼ ነው መደረግ ያለበት ለሚለው ጥያቄ ካለ መደረግ ያለበት ዛሬ ነው። ምክንያቱም መቼ ምን እንደሚያጋጥመን አናውቅም። ኦኬ። እና ስንት አይነት ኢንሹራንስ አይነቶች አሉ? የተለያዩ ኢንሹራንሶች አሉ። አንደኛው ዋናው የላይፍ ወይም ደግሞ የህይወት ዋስትና የሚባለው ነው። ሌላው ደግሞ ዲስአቢሊቲ የሚባል ኢንሹራንስም አለ። አንድ ሰው በአደጋ ምክንያት መስራት ካልቻለ ገቢውን የሚተካ ነው። ሶስተኛ ደግሞ የህመምም አለ። ክሪቲካል የምንለው ኢንሹራንስ ክሪቲካልነስ ይባላል። አንድ ሰው ለምሳሌ ከምናውቃቸው ትልቅ በሽታዎች እንደነ ስትሮክ፣ ሃርት አታክ፣ ካንሰር፣ ባይፓስ ሰርጀሪ የሚባሉ አሉ። ለምሳሌ ከነኚህ በሽታዎች አንድ ሰው ይህን በሽታ ደርሶበት በ30 ቀን ውስጥ ሞት ካልደረሰበት ኑሮውን እንዲቀጥል ለሚያስፈልገውን የመድኃኒት ወጪዎችን እንደመግዛት እንደሚረዳው ኢንሹራንስ ፕላን ነው። በእርግጥ እኛ እዚህ ቶሮንቶ እዚህ ኦንታሪዮ ውስጥ የኦሂፕ አለን። ግን ኦሂፕ ሁሉንም ነገር ከበር አያደርግም እና ኢንሹራንስ መኖሩ ጥቅሙ እዛ ላይ ነው። ሌላው ደግሞ ኢንሹራንስ ደግሞ በአሁኑ ጊዜ ብዙ የሚወራለት ትራቨል ሜዲካል ኢንሹራንስ የሚባልም አለ። ይሄም ደግሞ ምንድን ነው? አንድ ሰው ከአገር ቤት በግብዣ ወይም ደግሞ አዘ ቪዚተር የሚመጣ ሰው እዚህ ሀገር መጥቶ በድንገተኛ ህመም ሐኪም ቤት ከገባ ከበር የሚያደርግለት ኤክስፔንሱን ከበር የሚያደርግለት ኢንሹራንስ ነው። ይህም ደግሞ በአሁኑ ጊዜ በህግ አስፈላጊ መደረግ እንዳለበት በዚህ በአሁኑ ወር ውስጥ በብዙ ሚዲያዎች ላይ የተነገረለት ነው። እሺ፣ አቶ ዩሱፍ እንግዲህ ስንት አመት የስራ ልምድ አለ በዚህ ሙያ ላይ? እንግዲህ እንደነገርከኝ ብዙ ማብራሪያ እንደሰጠኝ ከሆነ አዎ፣ በእውነቱ እኔ በዚህ ስራ ውስጥ እዚህ ኢንዱስትሪ ውስጥ በአጠቃላይ የ20 ዓመት ልምድ ነው ያለኝ። ከ20 ዓመት ውስጥ የ13 ዓመቱን ቢሮ ውስጥ ነው የሰራሁት። ከዛ ደግሞ አሁን የ7 ዓመቱን የሆነ ህብረተሰባችንን ለማገልገል በማለት በዚህ በኢንሹራንስ ስራ ተሰማርቻለሁኝ። በዚህ ስራ ውስጥ ብዙ ነገሮችን አይቻለሁኝ፣ ብዙ ሁኔታዎችን አይቻለሁኝ። አዎ፣ በጣም ጥሩ ጥያቄ ነው። በእውነቱ ይህን ስራ ከጀምሮ ከብዙ ቤተሰቦች ጋር ተገናኝቻለሁኝ። ለብዙ ቤተሰቦችም ማድረግ የሚገባቸውን ፕላኖችን እንዲያደርጉ መክሬያቸው ያደረጉም አሉ። አንዱ ካደረጉት ቤተሰቦች አንዱ የዛሬ 2 ወር በፊት በድንገተኛ አደጋ ባለቤቱ አረፈ። ይሄ ሰውዬ የተገናኘ ነው የዛሬ 3 ዓመት ነበረ። ቤት ሲገዛ ነው የተገናኘ ነው። ያለውን ፕላኖችን አሳየሁት። ኦኬ፣ እንግዲያው ይሄኛውን በአቅም የሚችለው ይሄኛውን ነው፣ ይሄንን ፕላን አድርግልኝ ብሎ
ያንን ፕላን አደረግን። አፕሊኬሽኑ ተሞላ። ኢንሹራንስ ሲገባ ሁሉም ሰው እንቀበላለን ማለት አይደለም። ምርመራ እናደርጋለን። ምርመራ ካደረግን በኋላ ነው ውጤቱ ታይቶ የምንቀበለውም አለ የማንቀበለውም አለ። እና ይህን ሰውዬ ተቀበልነው፣ አፕሊኬሽኑ አፕሩቭ ሆነ ማለት ነው። ከዛ በኋላ ከሰውዬው ጋር በየጊዜው እንገናኛለን፣ በቴሌፎንም እንደዚሁም አንዳንዴ ልቡና እንገናኝ ነበረ። እና የዛሬ 2 ወር በፊት ስራ ላይ እያለ በድንገተኛ በመውደቅ ሰውየው ህይወቱ አለፈች። በጣም የሚያሳዝን ነው። በእርግጥ ቤተሰቦቹ ትልቅ ሀዘን ደርሶባቸዋል። በሌላ በኩል ደግሞ ስናየው ይሄ ሰውዬ ለቤተሰቦቹ ማድረግ የሚገባውን ነገር ከኔ ጋር ተገናኝቶ በማድረጉ ለቤተሰቦቹ ባለፈው ወር ይህንን ቼክ ወስጄ ሰጥቻቸዋለሁ። እና ሀዘኑ በጣም ከባድ ነው፣ ግን ኑሯቸው ስላልተጓደለባቸው ትንሽ ቀንሶላቸዋል። እና ይህን አይነት ጥቅም ነው ያለው ኢንሹራንስ መግባት ማለት፣ ልጆቹም ቤተሰቦችም ቤታቸውን ሳይለቁ ኑሯቸውን ቀጠሉ ማለት ነው። በዚሁ አኳያ ደግሞ ሌላ ማየወት ቤተሰቦችም አሉ ያላደረጉ፣ ይህንን ሳያደርጉ የቀሩ እና የእነኚህ የዚህ ሰውዬ ቤተሰቦች ደግሞ በእውነቱ በጣም በሚያሳዝን ሁኔታ ላይ ነው የኑሯቸው መኖር ላይ ያሉት። እና ጥቅሙ ይህን ብዬ አልነግራችሁም፣ በጣም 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 አስፈላጊ ነው። እና ሁላችንም በእውነቱ አቅማችን የሚችለውን ማድረግ የምንችለው ስለሆነ ሁላችሁም ከአሁኑ ጀምሮ ማሰብ ብቻ ሳይሆን እንድታደርጉ በጥብቅ አደራ እላለሁ። አቶ ዩሱፍ፣ በሙያ ታዲያ እዚህ ቶሮንቶ አካባቢና በአጠቃላይ ካናዳ ውስጥ ለሚኖሩ ኢትዮጵያውያኖች የምትነግረው ወይንም ማስተላለፍ የምትፈልገው መልእክት ማስተላለፈው መልእክት ቢኖር ለ2012 ዓመትን በኢንሹራንስ ላይ ሁላችንም ትኩረት ሰጥተን ለቤተሰባችን እና ለራሳችን ማድረግ የሚገባንን ነገር እንድታደርጉ ሲሆን፣ እንዲሁም ደግሞ በቋንቋችሁ በደንብ አስረድቶ ይህንን ፕላን እንድታደርጉ እኔም በእኔ በኩል ዝግጁ ነኝ እናንተን ለመርዳትና ለማስተናገድ። ዛሬና ነገ ሳትሉ ማድረግ የሚገባቸውን ከአሁኑ እንድታደርጉ መልእክቴን ለሁላችሁ ማስተላልፋለሁ። አቶ ዩሱፍ፣ ስቱዲያችን ድረስ መጥተህ ይህንን ቃለ ምልልስ ስለሰጠህን በብርሃን ቴሌቪዥንና በራሴ ስም ምስጋናዬን አቀርባለሁ። መልካም አውድ አመት ይሁንልህ። መልካም አዲስ አመት። በጣም አመሰግናለሁ። እኔም ለወደፊትም ቢሆን የተለያዩ ፕላኖችን ከእናንተ ጋር መጥቼ ለህብረተሰባችን ለማስተማር ዝግጁ ነኝ። እንግዲህ ያው የስራችንን አብረን ለመስራት እንደምንቀጥል ተስፋ አደርጋለሁ። Patina holdia ana tai shala
ከልጅ ባዲና ወልያ አነታ ይሻለ ይብቅ ጋንቱ ጀመንተ ቲያኑና